ከሰጠችው ፍቅር ሰጥቷል እና አንዳንድ ሰው ደግሞ ለምንድን ነው ሰጥቼ ሰጥቶ መቀበል ምን ማለት ነው ባልሰጠው አይሰጠኝም ማለት አዎ ወንድ ማለት የሚለውን እንትን አስተሳሰብ ይወስዳል ከማማ ጋር ያወራን ነበር በጣም ትልቅ ጥያቄ ነው የጠየቀው ትወደኛለህ አንድ ቀን ባሸፍኝና ብታገል ቀጥሎ ያጋልጥሽን ቅዱስ ግልጽ ላይ ምጠላሽ ኳር ለሚያገልጥሽ ልጆቹን ጊዜ ዲሲፕሊን ካላስተማርሽ ዩኒቨርሲቲ ገቡ ዲሲፕሊን ሊይዙ አይችሉም በኋላም ደግሞ ውጭ አገር ሊሄድ ይችላል ኢጎ ምናምን ባይኖር እና በቃ እኔም ስገ እኔ ካልሰጠው ለምን ይሰጠኛል ምን ልስጥ እና ፍቅር ይሰጠኛል ስለ አለም አሰበች ታገለሽ ማ ስለ አለም በጣም የገረመኝ አለም ውሸታም ነው ይችላል ሰዎች ብዙ ሰዎች ይላሉ አለም ውሸታም ሆነ አይደለም ከአለም እኛ ምን ፈልገውን ነገር አለማግኘታችን ያምፖል ፐርፌክት ሆነ ብርሃን ይሰጣል በጣም በሚገርም ሁኔታ ብርሃን ብራይት ያደርግሻል ቤትሽ ይደምቃል ውሎ ሲደምቃል ቤትሽ ስትሆን አይደል ግን የሚገዳደረው ነገር ካለ ውሃ ከነካው የማይሆን ነገር ከነካው ይቃጠላል ጨለማ ያለ አለምም እንደዛ ነው የራሴ ስጋዬ ነው የምትዩ ሰው የእኔ ነው የምትዩ ሰው ግዴታው ነው የምትዩ ሰው ኢንክሉዲንግ ስጋ ወንድምሽ አባትሽ እናትሽ እህትሽ ጓደኛሽ ጎረቤት ባለ ኤክስፔክት አደርጊያለሽ ግዴታው ነው እኔ የማገልገል ለእኔ ይህን ማድረግ ግዴታው ነው የምትይው ሰው ራሱ አይገርም ጊዜን ቴክ ፈልጋል ለምን አልሻውንም በምንድነት ተሰማሽ አለም እንደዚህ ትክክል ነች ወይስ እኔ ነኝ ያልገባኝ ከራሴ ጋር በጣም መፈላሰፍ ጀምሩ ማለት ምን አላቅም ዋይ እድሜ እየሄደ ሲሄድ ማለት ስለ ብዙ ነገር እየተማርሽ ትመጫለች ስለ ልጆች አስተዳደግ ሊሆን ይችላል ስለ ፋሚሊ ግንኙነት ሊሆን ይችላል ስለ አብሮነት ሊሆን ይችላል ባህል ስታስቢ አንድ እድሜ እየጨመርሽ ስትሄጂ ስለ ህይወት እየገባሽ እያረምሽ እየታረምሽ እያስተካከልሽ መቀነስ ያለው እየቀነስ መጨመር ያለብሽ እየጨመርሽ ትችላለሽ ግን በጣም ነው የሚገርመው አለም ጊቬን ቴክ ነች ወይስ እኛን ጊቬን ቴክን ሰጥቶ መቀበል ያስለመድ ሆን አለም ከአለም አልፍሽ ለአካባቢ ለማህበረሰብ ለጓደኛ ከዛ ለቤተሰብ ይሆን ብዬ አንዳንድ ያስባለሁ እና የቱ ጋ ነው የሆነ ነገር ዲስኮኔክት ያደረገው የተለያየው ብዬ አስባለሁ እንዴት ነው ናፈክ ወንድሜ ሰላም ነህ እንዴት ነው ምናምን ነገር እህቴ ናፈክሽ ሰላም ነሽ እንዴት ነው ዛሬ እንደዚሁ ያልኩ ምናምን ከነገ ወዲያ ምናምን አታሽ ስቶኛል ሌላኛው በወርስ ነው እሺ ጠፍተሃል ሰላም ነህ ደህና ነህ እግዚአብሔር ይመስገን ውስጥሽ አይቀርም ኮንሲስተንሲ ከሌለ አታችመንት የለም ቦንዲንግ የለም ምንም የለም ብዬ ነው የማስበው ኦኬ እና አሁን አንቺ በኤፈርት ገለጽሽ እንጂ አሁን ሳስበው ኮንሲስተንሲ ማለት ኤፈርት ነው ኮንሲስተንሲ ውስጥም ኤፈርት አለ ስለዚህ አንድ ሰው ኮንሲስተንትሊ ኤፈርት ሲኖረው አታችድ ይሆናል ለአንቺ ከልቡ ለማድረግ ይፈልጋል ከልቡ ደግሞ ለአንቺ ያስባል ምናምን እንዳልሽ አዎ በጣም ነው የሚገርመው በጣም ነው የማስበው ሰሞኑን የዓለም በዓለም ላይ ያለ ኪ ኮንሲስተንሲ ጊቬን ቴክ ምልሽ በቃ ሰጥቶ መቀበል ኢስ ኖት ጥቅም አይደለም ፍቅር አንዳንድ ሰው ደግሞ ለምንድን ነው ሰጥቼ ሰጥቶ መቀበል ምን ማለት ነው ባልሰጠው አይሰጠኝም ማለት አዎ ወንድ ማለት የሚለውን እንትን አስተሳሰብ ይወስዳል አይደል አክሴፕት ማድረግ ግን አለበት እንደዛ ወደዛ መጣው ካልሰጠውስ ለምን ይሰጠኛል የሚለውን ማለት አዎ ገብቶሻል ከቅዱስ ጋር ያለሽን አታችመንት ይውስቲማ ከቅዱስ ጋር ኮንቲኒውስሊ መረጃ አላችሁ ስላንዳችሁ አንዳች ስላንዳችሁ መረጃ አላችሁ ውሎን ታቀያለሽ አዳሩን ታቀ ከበር ታረጋለሽ ትሸፍኝለታልሽ ይሸፍንልሻል አንደርስታንድ አረጋለሁ እንደናት እንደዚህ ስላደኩ ወንድሞቼ ጋር ለምን አይደለም ዳስ ትሩ የትነው ወንድም መሆን ያለበት ማንነት ነው ስካል ጉዳ ድረስ ግን አንድ ቀን ባሸፍኝና ብታገልቀጥሎ ቀጥሎ ያጋልጥሽን ቅዱስ ግን ስለሚጠላሽ ቆርልም ያጋልጥሽ አይደለም በጣም ነው የሚወድሽ ቢኮዝ እህቱ ስለሆነሽ ስለሚጠላሽ አይደለም ባቢና ዳዊት አብረው ክፍላቸው ስላላጸዱ ዳዊት ጂም ተከለከለ ከለከልኩ እኔ ከለከልኩት አባቱ ከፈለ ዲሲሽን ሜከሩ ግን እኔ ነኝ ስራት ይችላል አይችልም የሚለው ነገር መወሰን የምችለው እኔ ነኝ ቢኮዝ ውሎውንም ማቀው አዳሩንም ማቀው አክቲቪቲውንም ማቀው እኔ ስለሆንኩ ዲሲሽን ሜኪንግ ለእኔ ሰጥ እስኝ እኔ ግን ከበር አደርግለታለሁ እንዲጀምር አለኝ አባትሽ ከፈለ የት ሄደ ስል ጂም ገብቷል
አይገባም ከዛሬ በኋላ ጂም አይሰራም ለምን ክፍላቸው መዝጋት አለበት ክራይሲስ ያስቀምጣል ልጆቹን ግዜ ዲሲፕሊን ካላስተማርሽ ዩኒቨርሲቲ ጋር ዲሲፕሊን ሊይዙ አይችሉም በኋላም ደግሞ ውጭ አገር ሊሄድ ይችላል እዚህ ጋር ማጽዳት ካልቻለ አልጋውን ማንጠፍ ካልቻለ ልብሱን ማጽዳት ካልቻለ አይችልም ስለዚህ እዚህ ጋር መስራት አለብኝ አልኩኝ ከዛስ አንድ ቀን አጸዱ አንድ ፎቶ ቪዲዮ ቀርጸሽ ለአባትሽ ላክሽ ኦኬ ደወለ ፈቅጄላችኋለሁ ስለተስተካከሉ አለ እቀበላለሁ አለ ኦኬ ትችላላችኋል The next day ፈርሷል ቤቱ መልሶ ፈርሷል እና ለምን ያልገባው ብዬ ደግሞ ስጮ ሮጦ ማን ያጸደው ማን ያጸደው ባቢ ለምን ዳይስ ጂም ዳይቀለቀለ ጊቪንቲ ያገርም ከበር መድረራጋቸው እና ወዴት ሄድኩኝ ባቢ ሲቀጣ ዳዊት ሲቀጣ ባቢ ማብሮ ስለተቀጣ ዳዊት ኮምፕሌን ሊያደርግ መጣ እዚህ ጋር ስናወራ ነበር እሱ እኔ በመቀጣቴ ምክንያት ባቢ መቀጣት ስለሌለበት ግልቲ ኮሽስ እየተሰማኝ ነው የጨነቀኝ ስለሆነ የኔን ቅጣት ወደ ባቢ ያዙት እና ባቢ ነፃ ያወጣ ምን ጥያቄ አቀረ እዛ ጋር ማይሽ ለወንድሙ አስቦ ያናደረገ ይሄም ደግሞ ለወንድሙ የወንድሙ ጂም እንዳይከለከል ምንም እኮ አይጠቅምም ባቢ ወንድሙ ጂም ሲል እንደው ባቢ ብቻውን ስለሚሆን ይጨነቃል ግን ሲሰራ ወጭም ያሰብኩኝ አሁን ይሁን አይ ዶንት ኖ ድሜ ሲጨምር ይሁን ልጆቼም እያደጉ ስለሚመጡ እየመጡ በየቀኑ ባህሪያቸውን ማየት ስለጀመርኩኝ ብቻ ወይስ ደግሞ ፍልስፍና ጀምረው ወይም ኮን አላቀም ብቻ ማሰብ ጀምሩ ወደ ኋላ ወደ ራሴ ህይወት ጀምሩ ወደ ኋላ ከወንድሞች ጋር ካለው ጋር ከምናም ከቤተሰብ ጋር ያለው ጋር ሳይ ሁሉም ነገር ስትስጥቅ አንቺና ባቅዱስ ጋር ያለው ቦንድ ባቢና ዳዊት ጋር ያለው ቦንድ መሸፋፈን መደባበቅ ለጥፋት አይደለም ለጥፋት ከሆነ እንደ ካልሆነ አደራላችኋለሁ አሁን እንላለን ግን ሁሉም ነገር ለካ አንዱ ሰጥ ተቀባይ ነው የተቀበለው ደግሞ ብድር ይፈልጋል የሚከፍልበትን ታይም ይፈልጋል በቃ አለምች ልጅ ተሰርታለሽ በዚህ ደግ ኢጎ ምናምን ባይኖርና በቃ እኔም ስለኔ ካልሰጠው ለምን ይሰጠኛል? ምንስጥና ፍቅር ፍቅር ይሰጠኛል? yes ምናምን የሚለው ነገሮች ቢመጡ አለም ጊቪን ቴክ እንደሆነች ብናውቅ yes yes ማድረግ ምን ፈልገው ነገር ለምሳሌ አንድ ሰው ከፈለገን እዛ ሰው ላይ ኤፈርት እና ኮንሲስተንሲ ካለን ከዛ ሰውም ያንን ነገር መልሰን ማግኘት እንደምችል ብናምን yes እና እኔ ሳላረግለት ማረግ አለበት ወንድሜ ስለሆነ ቤተሰቤ ስለሆነ ፍቅረኛዬ ስለሆነ ጓደኛዬ ስለሆነ ምናምን የሚለውን ትተን እኛ ዝም ብለን ብናረግ ጀማሪ ነው ጀማሪ ለምሆን ኢጓችን እንትን ጀማሪ ለምሆን ብንዘጋጅ አይ ቲንክ ዓለም ሰላም ይሆናል yes የፍቅር ጀማሪ የመስጠት ጀማሪ ሁሉም ይሄ በትንሿ ኢትዮጵያ በእኔ ቤተሰብ ይሄ እኔ ቤተሰብ ትንሿ ኢትዮጵያ ነሽ ብዬ ነው የማስበው በትንሿ ኢትዮጵያ ውስጥ ያየኋቸው አንዳንድ ነገሮች ቤቴ ውስጥ ልጆቼ ማለት ያየሁት ነገር ነው ይሄ ነገር እንዳስብ ያደረገኝ ከብትሻል ምንም ነገር ይፈርት ይላል ምንም ነገር ፍቅር ይፈልጋል ምንም ነገር ጊዜ ይፈልጋል ልጅ ቤተሰብ በራሱ ሀግ ይፈልጋል መታቀባ ይሰል ፔኔትሬት ያደርጋል የኛም ፋሚሊ ሁልጊዜም ኮመንት ላይ አለው ለኔ ድሮ ለምሳሌ የኛ ፋሚሊ ይሄን ያህል የተለየ አይመስለኝም ኮመንት ላይ ግን ወይኔ ታደላችሁ ምናምን ሲሉ ሌላ ሰው ጋኛ ጋር ያለው ነገር የለም ማለት ነው ቢኮዝ ለኔ ፋሚሊ ይሄ ነው ስለዚህ ሌላ ፋሚሊም ዝም ብሎ ተሰብስቦ ሳይ እነሱ ጋር ምን ያለው ነገር ያለ ነው የሚመስለኝ ግን ብዙ ቦታ የለም ምናምን ሲሉ ሳይ ምንድነው እኛ እንደዚህ ታዲያ ያደረቀን ሲባል ኮንሲስተንትሊ ማውራታችን ኮንሲስተንትሊ መገናኘታችን ኮንሲስተንት የሆነ ነገር መሰጣጣታችን ነው እኔም ስሰጥ እዛም ሲሰጠኝ ሁሉም ሰው በቃ በየራሱ ዓለም አለመኖሩ የራሱን አንድ ዓለም መፍጠሩ ነው እና ወደፊት ግን ትምህርት ጨርሰን ምናምን የራሳችንን ስራ ስንሰራ የራሳችን ትዳር ሲኖረን ምናምን ሌላ የራሳችን ዓለም ይኖረን የዛን ጊዜ ታዲያ ይህንን እናጠዋለን ማለት ነው ብዬ አስባለሁ ያስጨልቅሻል ያስጨንቀኛለሁ ግን እንትኑን ካወቅ ነው ይሄ መሰረቱን ካወቅ ነው ለምን እንደዚህ እንደሆነን ካወቅ ነው ወደፊትም እያደረግን መቀጠላችን አይቀርም እንትን መሆን ነው ዊሊንግ መሆን ነው የራስ ፍላጎት በቃ ይህንን ነገር ይህንን ግንኙነት ይህንን ሪሌሽንሽፕ ይህንን ፍቅር ጠብቆ ለመሄድ ከተፈለገ ቤተሰብ ውስጥ ኮንሲስተንት ሆኖ መቀጠል ወደፊት የራሳችን አለም ቢኖረን ኮንሲስተንትሊ ማውራታችን መገናኘታችን ቦንዳችን እንዳለፈ ኦን ኤንድ ኦፍ መሆን የለብንም ኦን ኤንድ ኦፍ አለመሆናችን እና ይህንን ለማድረግ ዊሊንግ መሆን ራሱ አንድ ነገር ነው ኤፈርት ደግሞ አንተ እንደዚህ አድርግልኝ አንተ እንገናኝ ምናምን የተባለ both ways ሙቹዋል ሲሆን ነው ሚቹዋል እኮ ምክንያቱም ሰጥቶ መቀበል የሚልሽ ይሄ ነው ጥያቄ አለኝ በጣም እዚሁ ጋር እያወራን ያለ ነው ነገር ና እዚህ ጋር ናና ምንም ሀሳብ ነው
ከማማ ጋር እያወራን ነበር። በጣም ትልቅ ጥያቄ ነው የጠየቀ ከማማ። ትወደኛለህ? ትወደኛለህ? ፋንዳን ወደኝ። ካሜራ እኮ ነው። አለን ሰጥቶ መቀበል ነች። ኢቨንቲክ ናፍለተፍሰዋል። እሺ ንገረኝ። ለምን? ሁላችንም ስንፈጠር ኢኳል ኦፖርቹኒቲ ለምን? ሆናችን ምን ለምሳሌ እኔ በሰላም እየሰኩት ያለታው እንዴት ነው? ለምሳሌ መድረሻው እዚህ ጋር ቢሆን መጀመሪያው እዚህ ጋር ቢሆን አንድ አንስ ኦፖርቹኒቲ ሲፈጠር መድረሻው እዚህ ነው መጀመሪያው። አንድ ሰው እዚህ ጋር ይፈጠራል ኦፖርቹኒቲዎች ብዙ ኦፖርቹኒቲዎች አላቸው ቶሎ ለመድረስ ማለት ነው። ግን ደግሞ እዚህ ጋርም ያለው ሰው ባረገው ልክ ነው የሚጓዘው ያስባል። እዚህ ጋርም ሆኖ ቀስ ብሎ ሊጓዝ ይችላል። ስካውን ነው ፈጥሮ ይደርስልሽ። ወቴቨር ዩ እንትን ምንም ያክል ኤፈርት ብትሰጪው በተጠሽ ኤፈርት ልክ ትጓዣለሽ። ግን የተፈጠርሽበት ቦታ እንትን እንትን ቦነስ ይሰጥሻል። ስለዚህ ኤፈርትክ አለምን መንቀሳቀሳ ጀነራል ኤፈርት ነው። ኤፈርት ወይ ነው ከመው ፋሚሊ ጋር ስትመጣስ ማለት ፋሚሊ ጋር ስትመጣ ጊቪን ቴክ ነው ፍቅር ፋሚሊ ናቹራል ፍቅር አለ እስኪን ቲካል አይደለም ቲቪን ቲካል ናቹራሊ ፍቅር አል ኮንዲሽናል ፍቅር ያለው ፋሚሊ ነው ይስማማ ሰው በቦንዲንግ በኩል በፋሚሊ ቦንዲንግ በኩል ለምሳሌ አንዳንድ ፋሚሊዎች ምንም ቦን በርግጥ እነሱም ኮ ናቹራሊ ፍቅር አለ እሱን ግን ቢውልድ የሚያደርገው ነው እኔ አባባሌ አል ኮንዲሽናል ፍቅር ቢውልድ ተደርጎ አይደለም አመጣው አል ኮንዲሽናል ፍቅር ኖሮ ማን አንዳንድ ፋሚሊዎች አጥተ ተራርቀው ኖሮ ወንድማቹ ሲታመም ድርስ ይሏል Unconditional.